ما نمسو تاكسا معاك جري ما نسمعش طيب سكي نا اوا اساس ادكيو نبرك سالي كاو اوا اسا حاجينا كيورن مزي كاو اوا اسا لكي نبرنا اوا اسا نبر خيل حاسي مزي اوا اسا ملي سرا ديدا سيونا كصلي يلو اموت ابزغ اوا اسا ترخلو مالتي ازي دما زوم فاميلي زيوم كنصلي يلو مينا تزي بسن نصلينا حبيرنا كلنا خنصلينا ولاتشن ما برنصلي ادونا نوزن فاميلي نكبر ودا لذي بيت سب نارغ باركوم تزاربو لهم قال او طولو امين ايش دسي ثانك يو فادر اداكم زكبري جوتشن زي لارك امين እነዚህ ቤተሰብ ላይ ተጠንቆለ ተንቆላ አብዞም ፋሚሊ ዚኦም ተገብረ ነገር እዚህ ቤተሰብ ላይ ተደረገ ነገር ይጀምሩ ይጀምራሉ ይቋርጡ ይቋርጣሉ አማከለው በመካከላቸው ልብት ታንክ ገብር ዘአቶ መንፈስ መበታተነ የሚያስከብ እዚህ ፋሚሊ ይሄን ቤተሰብ ካብዙ ነበሮ ተነበረው ላይ በረከት ናብራ የበረከት ኖሮ ከዋርዝ መጻ መንፈስ ለማዋረድ የመጣ መንፈስ ታንክ ገብር ዘመጻ መንፈስ ዳውን ለማድረግ የመጣ ፍሬ የኢየሱስ ክርስቶስ ኢየሱስ አይሳይ ፋሚሊ ዝራይዎ ይሄ ቤተሰብ ተመልከቱ ብለስድ ፋሚሊ ዝነበረ የተባረከ ቤተሰብ አይ ሴንክ በስጋ በስጋ ነው ብላችሁ ግን ከዋረድ መጣ መንፈስ ግን ለማዋረድ የመጣ ለምን ብሸት ዛሬ ማታ እናም ህይወቱን ቤታቸው ህይወታቸው ቤታ ትገማጠል ዝመጣ መርከብ ለባበጥ የመጣ ሰረ የበየሰፈር ሰረ የበየሰፈር ሰረ የበየሰፈር ካልሲ ኦርዝነ ቀለጋን እንጂ ከሲኦል የተነሳ ነዚህ ፋሚሊ ዝደፈ በኢየሱስ ስም አለየ በኢየሱስ ስም አለየ በኢየሱስ ስም አለየ እግዚአብሔር መንፈስ የተወው ገዛ እግዚአብሔር መንፈስ ቅባት የተወው በኢየሱስ ቅባት አምላክ ኃይል የተወው እንጂ ካልሰማይ ነው እግዚአብሔር መልአክ ይቀሳቀስ የተሚተልቅፍ ህይወት ህይወት ሀበይ ተልቅፍ ሀዳር አይተልቅፍ በኢየሱስ ስም ተፈጸመ አሜን ሁሉ ፋሚሊ ሙሉ ፋሚሊሽ አቤት እንሄድ كم كل نفسك حوي كل نفسك حوي كل نفسك ساعات قبل له حوي دين ريادلنا نحن يلا يلا اوكي انت يسمعك الله من يتسمعش نو كم دوت ضل حوي دوت ضل له انت يوت ما حد قدنا يتخزم كرك يا غيرك جن دوت ضل له يسمعك انا ما لبسكم سسني لبسكم دوت عندي وتا هوب هوب على الالو على الالو على الالو هوب مايك مايك اجف ابيت انا حفتي اي تفلتكن عبدون حو نجر عبدون حو نجر سوخ ميكس معك تنيحو يا يو مر حوي حوي ንጽህና ቃል ጸጋ ክርስቶስ ከመታነጽኩም ሙሉ እምነት አለውና ንጽህ ቃል ጸጋ ፍልጠት ምስትደልዩ kebron ministry@gmail.com በመጽሐፍ ናይ ምዝገባ ሀበሬታ ክትረክቡ ወይ አብታህ ተዘሎሊ በመጥቃም ትምርት መጽሐፍ ቅዱስ ክትምዝገቡ ከመትኩሉ እንደሐበርና ከሞድማ አርብን ቀዳምን ናይ ቃል አምላክ ትንቢት ምንጋፍን ፈውስን አገልግሎት ስለዘሎና አብዛብ ስክሪን ዘሎ አድራሻ ገርኩም በአካል መጽሐፍ ተካፈሉ በክብሪ ንቀድም ከመውን በሐዋሪ ሐንሽም ስተዳለው መጽሐፍትን ሲጅታትን ንመርካብ በዛብ ስክሪን ዘሎ ቴሌፎን ቁጥር ይርከቡና እዚ ናይ ጸጋ አገልግሎት ናብዙሐት መታንክ በጽ እጃምኩም በመርካት ተካፋል እዝበረኸት ክትኮኑ እትደልዩ ናይዚ ሚኒስትሪ ፓርትነርሺፕ ወይ ሐቢርኩም አየት መታንክ ትኮኑ አብ kebronpartnership@gmail.com ለመጽሐፍ ወይ በዚ አብ ስክሪን ዘሎ ቴሌፎን ለኸቡና ስኻትኩም ብሩሃት ይሁን።